አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ አድማጭ ተመልካቾች በሙሉ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እንግዲህ ረመዳን የተከበረው ወር እየቀረበ ነው ያለው። ማለትም ደግሞ ያው እንደሚታወቀው የተወሰኑ ቀናቶች ብቻ ናቸው የቀሩት። ይህንን አስመልክቶ እንግዲህ አብሮነት ቲዩብ ሰፋ ባለመልኩ ዝግጅት አድርገን የሮመዳን ሰርፕራይዝ ወይንም ደግሞ የሮመዳን አስቤዛን በተለያዩ ሀገራት ልናደርስ ተዘጋጅተን እንግዲህ ትእዛዛችሁን እየጠበቅነን ያለ ነው። በዚሁ አጋጣሚ እንግዲህ ሳላውቅ ያስቀየምኳችሁ የሰው ልጅ ነኝና እንግዲህ የሰው ልጅ ሆኖ የማይሳሳት የለም። ተሳስቼ አስቀይሜያችሁ አስደብሬያችሁ ከሆነ ሁላችሁም አውፍ እንድትሉኝ ከወዲሁ መልክቴን አስተላልፍላችኋለሁ። አብሮነት ቲዩብ እንደሚታወቀው በተለያዩ ሀገራት እየዞረ የተለያዩ የሰርፕራይዝ እቃዎችን ከቤት ውበት ጋር የተያያዙ ማለት ነው፣ እንዲሁም ከአስቤዛ ጋር ተያይዞ የተለያዩ ሀገራቶች ላይ በኦሮሚያ፣ በደቡብ ክልል እንዲሁም ደግሞ በአማራ ክልል በተለያዩ በወሎ ውስጥ እየገባን የተለያዩ ሰርፕራይዞችን አድርሰናል። እንግዲህ በዛ ውስጥ ማለት ነው የተለያዩ ቻሌንጆች ገጥመውን ነበር። እነሱን ነገሮች ኮንትሮል አድርገን ሁሉንም ነገሮች ለመወጣት ችለናል። እንግዲህ በማድረሱ ላይ ትልቅ ልምድን አግኝተናል። በዚህ ልምዳችን ደግሞ ሮመዳንንም በሰፊው የእናንተን ትእዛዝ ተቀብለን ማስተናገድ እንፈልጋለን። ስለዚህም ደግሞ ዝግጅታችንን ሙሉ በሙሉ ጨርሰናል። የምንጠብቀው የእናንተን ትእዛዝ ነው ማለት ነው። እንግዲህ ሁላችሁም ታዛላችሁ። በትእዛዛችሁ መሰረት በታማኝነት በተለይ ደግሞ የሮመዳን ከሮመዳን ጋር ተያይዞ ሐቀኝነት እንዲሁም ደግሞ ትእዛዝን የማክበር ግዴታ ይኖርብናል። ያንን ብቻ አይደለም እንግዲህ የሰው ሐቅ የሰው ነው። የሰው ሐቅን ደግሞ በአግባቡ በስነ ስርዓቱ በተነጋገርነው መሰረት የታዘንበት ቦታ ላይ እናደርሳለን ለማለት እወዳለሁ። እንግዲህ አሁን ላይ ያዘጋጀኋቸው ላደርሳቸው የተዘጋጀሁባቸውን እቃዎች አሁን እዚህ ላይ ዝርዝር ላይ አስፍሬያቸዋለሁ። እነዚህን ነገሮች ለእናንተ የማካፍላቸው ይሆናል። እኔ ዝርዝር ላይ ያላስቀመጥኳቸው ነገር ግን እናንተ ማዘዝ የምትፈልጉት እቃ ካለ ያው የውስጥ መስመር አለ ስልኬ፣ በዛ በስልክ መስመሬ በቴሌግራም እና በዋትሳፕ ታናግሩኛላችሁ። በቴሌግራም እና በዋትሳፕ ብቻ ነው እንድታናግሩኝ የምፈልገው። የዋጋ ዝርዝሩን ግን በቴሌግራም አስቀምጥላችኋለሁ፣ እዛ ላይ ነው የምታዳምጡት። የዋጋ ዝርዝሩን ለመመልከት ከታች ኮመንት ላይ ወይንም ደግሞ ዲስክሪፕሽን ቦክስ ላይ የቴሌግራም ቻናል ተቀምጧል፣ እዛ ላይ ገብታችሁ ሙሉ እንትን መመልከት ትችላላችሁ። አሁን ፖስትችኋለሁ በቴሌግራም ቻናል ላይ ሙሉ የዋጋውን ዝርዝር ታገኙታላችሁ፣ ገብታችሁ ተመልከቱ። ወደ ዝርዝሩ ስንገባ በርበሬ እናዘጋጃለን። ሽሮ፣ በሶ፣ አጥሚት፣ የተከካ ገብስ፣ ድፍን ገብስ፣ ሩዝ፣ ምስር፣ ምጥን ሽሮ፣ ባቄላ፣ አተርክክ፣ መኮረኒ፣ ፓስታ፣ ምስር፣ በስመቲ ሩዝ፣ እንዲሁም ተምር፣ ዘይት፣ ነጭ ዱቄት፣ ድፍን ምስር፣ አድሩስ፣ አጃ፣ ቡና፣ ሱካርና ጨው ነው። እንግዲህ እዚህ ጋር የዘረዘርኳቸው እኔ ጋር የተዘጋጀባቸው ነው። ነገር ግን እናንተ የምትፈልጉትን ነገር እየጻፋችሁልኝ በንግግራችን መሰረት የማቀርብላችሁ ይሆናል። ሁላችሁም እዚህ ድረስ አብራችሁን ስለተከታተላችሁ ከልብ ከልብ ወዳችኋለሁ። በዚሁ አጋጣሚ እንግዲህ ሳላውቅ ያስቀየምኳችሁ የሰው ልጅ ነኝና እንግዲህ የሰው ልጅ ሆኖ የማይሳሳት የለም። ተሳስቼ አስቀይሜያችሁ አስደብሬያችሁ ከሆነ ሁላችሁም አውፍ እንድትሉኝ ከወዲሁ መልክቴን አስተላልፍላችኋለሁ። እንግዲህ በተለያዩ ፕሮግራሞች የምንገናኝ ይሆናል ኢንሻአላህ። እስከዛው ድረስ ሰላም ሁኑልኝ፣ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በሮመዳን ቤተሰቡን ማስፈጠር ይፈልጋሉ? በሮመዳን ቤተሰቡን ሰርፕራይዝ ማድረግ ይፈልጋሉ? በሮመዳን ቤተሰቡን ሰብሰብ ባለመልኩ አግኝተው ማስደሰት ማስፈጠር ይፈልጋሉ? እንግዲያውስ አብሮነት የገበያ ማዕከል አማራጩ ይሁን። አብሮነት ቲዩብ የተለያዩ የሰርፕራይዝ ፕሮግራሞችን በሮመዳን ለየት ባለመልኩ አዘጋጅቶላችኋል።